politikin ምን አይነት ነበር? ከመጥ ጋር ተያዘ ምን ያህል የሚያሳደስ ነበር? ዛሬ ድምጻችን ይሰማ በሰራው ስራ ኮሚቴዎቻችን ራሳቸው መስዋዕትነት በማድረግ ስራ በተነሳ በጣም ክሪቲካል የሆነ ማስ መፍትሄ መደፈር የለበትም የሚል ስለ መብት የሚያስብ መብት እና ፍትህ ሁል ጊዜም ቢሆን ቪጅለንት የሆነ ህብረተሰብ ብቻ የሚያገኘው ነገር እንደሆነ የተገነዘበ ህብረተሰብ አለን እና ይሄ ትልቅ ድል ነው። ይሄ ትልቅ ድል ነው። ምናልባት ሙስሊሙን ህብረተሰብ ከመንካት ከመጨቆን መንግስት ያገኘው ነገር አንጻር ሙስሊሙ ህብረተሰብ ያገኘው ነገር ብናይ ፖለቲካሊ ስፒኪንግ ማለት ነው ሙስሊሙ ህብረተሰብ ያገኘው በጣም በጣም የተሻለ ነው። ህብረተሰባችን ስለተለክ ስለተነካ ህገ መንግስቱ በሚለው መልኩ እምነቱን ማራመድ ስላልቻለ ሀሳቡን መግለጽ ስላልቻለ ከዛም አልፎ መንግስት አገራዊ ያልሆነ አመለካከት አገራዊ ያልሆነ እምነት አምጥቼ ልትልባችሁ ይችላለሁ ሞዴሬት ላደርጋችሁ ይችላለሁ ብሎ ባደረገው ባሳየው ከፍተኛ ንቀት ህዝባችን ከበቼም በላይ በጣም ንቁ እና ለመብቱ ለወደፊት የሚታገል ህዝብ ሆኖ ያገኘሁት እና ይሄ ፕራውድ ልንሆንበት የሚገባ እንደ ድል ልንቆጥሮ የሚገባ ነገር ነው። ምናልባት ብዙ ጊዜ ሰዎች ይታሰራሉ፣ ሰዎች ይደበደባሉ፣ የምናደርጋቸው አንዳንድ እንቅስቃሴዎች ላይ አንዳንዴ ተሳትፏችን ጠንካራ ይሆናል፣ አንዳንዴ ያተሳትፎ ወረድ ይላል እና ይህንን አይተን ትግሉ ተቀጣጥሏል፣ ተዳክሟል አይነት ስሜት ሊፈጠር ይችላል። ግን የዛሬ ሶስት ዓመት የነበርንበትን ቦታ እና ዛሬ ያለንበትን ቦታ ስናይ በጣም የተሻለ ቦታ ላይ ነው ያለ ነው እና አሁንም ትግሉ አላለቀም። ማውራት የፈለግኩት ዛሬ ሁለት ነጥቦች ላይ ነው። አንደኛ ፍትህና እውነት የሚባሉት ወይም ደግሞ የፍትህ ተቋማት የእውነት ተቋማት ፍርድ ቤቶች የመሰሉት አይነት ተቋማት የመጨቆኛ መሳሪያ ሆነው በሚያገለግሉበት የፖለቲካ ስርዓት ውስጥ የህዝቡ ምላሽ መሆን ያለበት ምንድን ነው? እውነት እንዴት ማሟላት ይቻላል? እውነት መሳሪያ ሆኖ ይመጣ ከሆነ ምናልባት አንዳንዶቻችሁ እንዴት እውነት መሳሪያ ሆኖ መጨቆኛ ሆኖ ይመጣል ትችላላችሁ። ፍርድ ቤቶች አብዛኛው ህዝብ እንደሚገነዘበው ዓለም ላይ ማለት ነው የፍትህ ተቋማት የእውነት ተቋማት ከፖለቲካና ከኃይል ከጭቆና ነፃ የሆኑ ተቋማት እንደሆኑ ተደርጎ የሚወሰደው። ኢንፋክት ኢትዮጵያ ውስጥ በዚህ አይነት መልኩ መሳሪያ የተደረጉበት ምክንያት እንደዚሁ ነው። የዓለም አቀፍ ህብረተሰብ እነዚህ ተቋማት የሚገነዘበው የሚረዳው የፍትህ ተቋማት እንደሆኑ ነው። ከፍትህ ነጥቦች ጋር ከፍትህ አስተሳሰቦች ጋር ጥልቀት ያለው ቁርኝት አላቸው። አሰራሩ በአጠቃላይ ስታዩት ኢትዮጵያ ላይ አሁን እየዋሉ ላሉለት ስራ ሊሉ ይችላል የሚለውን አስተሳሰብ ኤክስክሉድ ያደርጋል። ኢትዮጵያ መንግስት ፍርድ ቤትን በተለይም ባለፉት 10 ዓመታት እንደ ዋና መሳሪያ ኦልሞስት ፈርስት ላይን ኦፍ ዲፌንስ የሚጠቀምበት ዋናው ምክንያት ይሄ ነው። ኤክስትሪምሊ ጠቃሚ የሆኑ ኢሜጅ መፍጠር ብቻ አይደለም፣ ናሬቲቭ ፕሮዲስ ማድረግ የሚችሉ ኖርማሊ መንግስቶች በጠመንጃ ኃይል ማግኘት የማይችሉትን ውጤት ስለሚሰጣቸው ነው። ይህንን እንዴት ነው አንደርስታንድ የምናደርገው? እንዴት ነው የምንገነዘበው? ስንገነዘብ ነው አይደለም ምላሽ መስጠት የምንችለው። አንድ ትግል ፍሬያማ ሊሆን የሚችለው የባላንጣችሁን የጠላታችሁን ስትራቴጂ አውቃችሁ
የሚጠቀማቸውን ዲስኮርሶች የሚጠቀማቸውን እውቀት አይነቶች ተገንዝባችሁ ለዛ ምላሽ ሊሆን የሚችል ስትራቴጂ መንደስ ይቻላል። ስለዚህ ትንሽ ማለት የሚፈልገው ነገር እንዲህ የእውነት የፍትህ ተቋማት ምን አይነት መልኩ ለጥያቄ ተጠቃሚ ናደርጓል ስርዓት ወይም ፖለቲካ አጀንዳ መሳሪያ የሆነ ለዚህ ስላሻቸው መሆን ያለበት ምንድነው? እስከዛሬ ድረስ ደረግ የነበረው ነገር ምንድነው? ላይ የተወሰኑ ነገሮች ያስፈልጋሉ። ከዛ መጨረሻ ላይ የዲያስፖራው ኮንትሪቢሽን ሮል ምን ሊሆን ይችላል? በእነዚህ አይነት ስሎች ላይ አይንክ አንዳንድ ጊዜ ትንሽ የግንዛቤ ጥረት ያለ ይመስለኛል። ተርምስ ኦፍ ምንድነው ሚኒንግፉል በሆነ መልኩ ኮንትሪቢት ማድረግ የምንችለው የሚለው ነገር ላይ ባለፉት 20 ዓመታት እንደምታውቁት ከሙስሊሙ ህብረተሰብ ጋር በተያያዘ በህግ ደረጃ ኦልሞስት አብዮታዊ የሚባሉ ለውጦች ነበሩ ማለት ይቻላል። የእምነት መብት ለመጀመሪያ ጊዜ እንደ ሰብአዊ መብት እውቅና ተሰጥቶታል። ሰብአዊ መብት ነባሩ መንግስት ወንድሚያበረች የምንለው ዝም ብሎ ሊወስደው ሊገድበው የማይችል እንደሆነ ያመለክታል። ሌሎች በህግ የሚሰጡ መብቶች ከሆኑ መንግስት ሊቃውሶ እነዛ መብቶች ወስዳቸው ይችላል። እነዚህ ሰብአዊ መብቶች ስለሆኑ በተፈጥሮ ሰዎች የሚኖራቸው መብቶች ናቸው ተብሎ አትሊስት በአብዛኛው ዲስኮርስ ግንዛቤ ያለው እና መንግስት እነዚህ መብቶች ሊወስዳቸው አይችልም ማለት ነው። ከህግ አንጻር በህገ መንግስት ደረጃ ይሄ መረጋገጡ ትልቅ ነገር ነው። ሰፖርቲቭ ስቴት ይህ ብቻ አይደለም። አገሪቷ በአጠቃላይ ዴሞክራሲያዊ ስርዓት ለመገንባት የህግ የበላይነት ለማስከበር ሰብአዊ መብቶችን አክሮስ ዘ ቦርድ ለመጠበቅ ጥሩ ህገ መንግስት ጽፋለች። ኢንፋክት በጣም ቫይብረንት የሆነ ፕሮግረሲቭ የሚባል ህገ መንግስት ከብዙ አውሮፓ ሀገሮች በጣም ሊብራል ዲሞክራቲክ የሚባሉት ጋር ስታነጻጽሩ ኢትዮጵያ ያላት ህገ መንግስት በጽሁፍ ደረጃ በጣም ይሻላል። በተግባር ግን ምን እንዳለ የሚያነቃለ ሁላችን ያንድል ነገራቸው አይገባም። እነዚህ ሰብአዊ መብቶች ይህ ህገ መንግስት ዋና ስራው የነበረው የመንግስትን ስልጣን መገደብ ነው። ፓስፖርቶች ነገር የመንግስትን ስልጣን መገደብ ስራ ነው የሚሰራው ህገ መንግስት። ፓክት ነው፣ በህዝቦችና በመንግስታት መካከል ያለ ስምምነት ነው። እኛ እያሉ ያለ ነው ህገ መንግስት ሊፈርም እንደ ህዝብ ማለት ነው። እነዚህ ስልጣኖች እንሰጣችኋለን፣ እነሱን ተጠቅማችሁ የእኛን ጥቅሞች ታራምዳላችሁ ነው። ነገር ግን ስልጣናችሁ ተጠቅማችሁ እንዳትበጠብጡ እነዚህ ሰብአዊ መብቶችን ለራሳችን እናስቀራለን። ስለዚህ ሊሚቱ ይሄ ነው ማለት ነው። የመንግስት ስልጣን ላይ ሊሚት ነው። ይህ መሆኑ ቀርቶ ግን ዚዘር ኢምፖርተር ፖይንት ኢትዮጵያ ውስጥ ይህ መሆኑ ቀርቶ ህገ መንግስቱ ውስጥ ያሉት የሰብአዊ መብት ድንጋጌዎች ለመንግስት እንደ መሳሪያ ሲያገለግሉ ቆይቷል። መንግስት መብቶችን ይጥሳል፣ ግለሰቦች መብታችን ተጣሰ፣ ሁሉታችን ተጣሰ ብሎ በሚጮሁበት ጊዜ ብዙ ጊዜ መልሶ ህገ መንግስታችን ልዩ ነው ከአባቱ ጋር ወንድሞቻችን በኩል ሆነን ለአፍሪካ ኮሚሽን ላይ ያስገባነው ክስ ላይ በኢትዮጵያ መንግስት መልስ ሲሰጥ ያለ ነገር ምንድን ነው? ኢትዮጵያ ውስጥ የብሔር ብሔረሰቦችን የግለሰቦችን የዜጎችን መብት የሚጠብቅ ህገ መንግስት አለ። ህገ መንግስቱ ይህን ነገር አይፈቅድልንም፣ እንዴት ነው እንደዛ ምናደርገው? አይ ቡሰን ለሚለው ነገር ሳይሆን እነዚህ ግለሰቦች በዚህ ቀን እንደዚህ እንደዚህ ተደርገዋል ታስረዋል። የጥረስብር ህጉ በዚህ አይነት መልኩ ከህገ መንግስቱ ጋር ይቃረናል። ኢትዮጵያ ተቀብላ ካጸደቀቻቸው የተለያዩ ሰላማዊ መብት ሰብአዊ መብት ዘርፎች ጋር ይጋጫል። ከአፍሪካ ሰብአዊ መብት ቻርተር ጋር ይጋጫል። ወዘተረፈ ብለን ያስቀመጥናቸው ዝርዝር አቤቱታዎች ምንም ሳይሉ ፕሮግረሲቭ የሆነ ህገ መንግስት ያላት አገር ይሄ ኢንትረስቲንግ በሆነ መልኩ እዚህ መልስ ላይ ብቻ አይደለም ተከታተሉ ከሆነ ለተለ
የተለያዩ ሰብአዊ መብቶች የተለያዩ ተቋማት የሚሰጡት መብት ብዙ ጊዜ ይሄ ነው። እንደዚህ አይነት ህገ መንግስት አለ። ኢንፋክት አንዳንዱ ነገር ስታየው ህገ መንግስት ውስጥ ያለው ነገር በሌላ መልኩ በወንጀል ህግ ሰርከን ገንዝ ተደርጓል። ህገ መንግስት ውስጥ ያሉት በጣም አብዮታዊ ተራማኝ የሚባሉ መብቶች ተግባራዊ ሊሆኑ የሚችሉበት መንገድ ሁሉ በወንጀል ሰርቲፋይ ተደርጓል፣ ወንጀል ሆኗል። ስለዚህ ህገ መንግስቱ ወይም ባለፉት 20-25 ዓመታት ነበሩ የሚባሉት ለውጦች፣ እነዚህ ለውጦች በህግ ደረጃ ጥሩ ለውጦች ናቸው፣ በተግባር የምናየው ሌላ ነገር ነው። እና ህገ መንግስቱ ኢትዮጵያ ውስጥ ያለው የጭቆና ስርዓት ውስጥ እየተጫወተ ያለው ሮል አትንክ በገንዘብ ብቻ ጥሩ ነገር ህገ መንግስት ውስጥ አስቀምጦ ያንን ባለመንግስት እያሳዩ ያብራሱ በቂ ነው የሚል ያንን ህገ መንግስት መንገድ ስትራቴጂ ነው ያለው። ና ፍርድ ቤቶች በሚመጣበት ጊዜ ፍርድ ቤት ላይ የምታዩት ይሄ ጋዜጠኞችን፣ ማንኛውንም የመብት ጥያቄ የሚያነሱ ግለሰቦችን ግማሹን አሸባሪ ግማሹን ህገ መንግስቱን ለመናድ ምናምን እየተባሉ ይሄ ቤዚክ ስቴት ክራይምስ የምንለው አገር ላይ የሚፈጽሙ ወንጀሎች የምንላቸውን አይነት ወንጀሎች እያነሱ በመክሰስ እነዚህ ግለሰቦችን ከፖለቲካው ምህዳር ውጭ የማድረጉ ስትራቴጂ ከመጀመሪያው ስትራቴጂ ጋር ኮንሲስተንት ነው። ህገ መንግስቱን ኢትዮጵያ ውስጥ ላለው ችግር ሁሉ በቂ ምላሽ እንደሆነ አድርጎ ከማቅረብ ስትራቴጂ ጋር ኮንሲስተንት ነው። ኢንፋክት ወደ ፍርድ ቤት ስትሄዱ እንደሆኑ ነገሩ ትንሽ የጠነከረ ይላል። ምክንያቱም አብዛኛው ሊበራል ዲሞክራቲክ ዌስተርን ዩሮፒያን ካንትሪስ ፍርድ ቤት እንደዚህ አይነት ስራ ሊሰራ ይችላል የሚል ግንዛቤ የላቸው። ምክንያቱም ፍርድ ቤት እነሱ አነስታት የሚያደርጉት ሁኔታ አገራቸው ውስጥ የተወሰነ አውቶኖሚ ያለው ኢንዲፔንደንስ አለው። ምንም ያህል አንዳንድ ጊዜ የትም ሀገር ያሉ ፍርድ ቤቶች የተወሰነ ተጽዕኖ ውስጥ ሊሆኑ ይችላሉ። ሞር ኦር ለስ ሪፕሬሲቭ የሚባሉ ህጎችን ተግባራዊ ሊያደርጉ ይችላሉ። ምክንያቱም ፍርድ ቤት እንደ ፍርድ ቤት ስራው ህግ መተርጎም እንጂ ህግ ማውጣት አይደለም። ስለዚህ ይሄ ቴክኒካል የሆነ ህግ የሚሰራበት የራሱ ሁኔታዎች አሉ። ግን በአብዛኛው ፍርድ ቤቶች ከስራ አስፈጻሚው አካል ነፃነት አላቸው። የፍትህ የእውነት ተቋማቶች ናቸው ተብሎ ስለሚታሰብ መንግስት እየተጠቀመ ያለው ስትራቴጂ የማይፈልጋቸው ሰዎች ፍርድ ቤት ወስደው በተለይ ቅርብ ጊዜ ከዚህ ከትረሽ ጋር በተያያዘ ማለት ነው ኢቨን የሚቀርበው ማስረጃ ራሱ ተከሳሽ ሳያየው ዳኛው ብቻ አይቶት እንዲወሰን የሚፈቅድ ህግ አለ። ይሄ ደግሞ እየሆነ ያለው ዳኛው ከሳሹ አንድ በሆነበት አገር ነው። ኢንፋክት ቅርብ ጊዜ ያየ ነው፣ ወንድሞቻችን ላይ ውሳኔ ሲወሰን ያየ ነው። አንድ አንዳዊ የሆነ ነገር ምንድን ነው ተከላከሉ በተባለበት ጊዜ ነፃ የተባሉ ግለሰቦች ሲከራከሩ እንደነበረ ተደርጎ ውሳኔ የሚያደርገው ዳኛ ሲያደርግ ነበር። ምናልባት የህግ ባለሙያ ያልሆነ ሰው ምን ያህል ኢምባረሲንግ እንደሆነ ወይቱ ማሰብ ላይችል ይችላል። ቤዚክሊ ያ ማለት እኮ ያንን ፍርድ ሲያነብ የነበረው ሰው እና ፍርዱን የጻፈው ሰው የተለያዩ ሰዎች ናቸው ማለት ነው። You know ህጉን ተቆጥረው ወሰኔው ሊወሰነው አንተ ከሆንክ የዳኛው ኬስ ከሆነ ምንም አይነት ነው በዛ ነው ተሳስቶ something good. So መንግስት እያደረገ ያለው ምንድን ነው? ይህንን ብዙ ጊዜ ካምነው እየተባለ የሚጠራ ምንም አይነት ልዕልና የሞራል የሆነ የህግ ልዕልና ያለው ተቋም በመጠቀም አንዳንድ ኢሜጆችን አንዳንድ ናሬቲቮችን መፍጠር ነው። ነገሩን እንደማየው እነዚህ ግለሰቦች ከፖለቲካ ምህዳር ውጭ
elimination መፍጠር የሚፈልጉት ጊዜያዊ ፖለቲካ ሚና የሚጫወት የሆነ ኢሜጅ አለ፣ የሆነ ናራቲቭ አለ። እነዚህ ግለሰቦች ግባቸው የነበረው ከመጀመሪያ የእምነት መብት ማስከበር ነው ተብሎ የተሰሱት፣ ግን እምነታዊ መንግስት ለማቋቋም ያደጋቸዋል። ይህንን ማለት እነዚህ ግለሰቦችን በእንደዚህ አይነት ኤክስፕሎሲቭ የሆነ ቻርጅ መክሰስ ኢትዮጵያ አካባቢ የሚንቀሳቀሱ በግልጽ የሚታወቁ ነውተኛ አክራሪ የተባሉ ድርጅቶች ጋር ለማያያዝ መሞከር እነዛ የተሰሩ ቪዲዮዎች፣ ዶክመንተሪዎች እና ሹታቸው ማየታቸዋል። ያ ምንድን ነው ፐርፐዙ? አን ብዙ አይነት መልኩ ኢንተርፕሬት እናደርግ እንችላለን፣ ግን ዋናውና በጣም ኢሚዲየት የሆነው ኢንተርፕሬቴሽን ይመስለን ስያሉ ህብረተሰብ መካከል ሆስቲሊቲ መፍጠር ነው። እነዛ ቪዲዮዎችን የሚመለከት አንድ ሚስተር ሰው የኮመን ማን ሰማ ፐርሶን ሊሆን ይችላል። በዛ ነገሮች የሆነ ነገር አለ ወሬ ይችላል። አስቡ አብዛኛው ኢትዮጵያ ህዝብ እኮ ወሬ ዜናውን የሚያገኘው ኢትዮጵያ ቴሌቪዥን ማለት ነው። ኦልተርኔቲቭ ናሬቲቭ የመንግስትን ስትራቴጂ የመንግስትን ናሬቲቭ የሚቃወም ሌላ አመለካከት የሚያቀርብ ሚዲያ ባለበት ሀገር በተለይበት ጉዳይ ሰዎች ያንን የማያምኑበት ምክንያት የለም። ዋናው ስትራቴጂ ያ ነበር ማለት ነው። በሌላ መልኩ እነዛ ያየናቸው ቪዲዮዎች ላይ ያየናቸው ምስሎች በጣም አሳቃቂ የሆኑ ምስሎች የሚፈጥሩት የራሳቸው የሆነ ትርጉም አለ ሰው ላይ የቆሙለት የፍትህ ጥያቄ ምን እንደሆነ ያንን
ማስተጋባት ወደ ኋላ ነው ያለው። እዚህ ፍርድ ቤት ፊት ለፊት ቀርበን የምንከራከርበት ዋናው ምክንያት ለፍርድ ቤቱ ፍትህ እናገኛለን ብለን ሳይሆን ፍርድ ቤቱ ፊት ለፊት የምንላቸው መበደላችንን የደረሰብንን ስቃዮች ደግመን ደጋግመን መናገራችን በራሱ ታሪካዊ ትርጉም ስላለው ነው። I think blue to the voice that I like to say.
ሰላማዊ ሰልፍ ወጣት በጣም ወሳኝ ነገር ነው። ምናልባት ከተለያዩ ችግሮች ጋር ተያይዘ ብዙ ሰላማዊ ሰልፍ እንወጣለን። አንዳንዴ ረጅም ጊዜ ሰላማዊ ሰልፎች ላይ የተሳተፍን ምን ይከሰታል? ሰምሃው ፖይንትለስ ነው ምናምን ልንች ይገኛለን። ኢትስ ኖት አይደለም። እንደዚህ አይነት ችግሮችን ውጤት ኢን ሾርት ተርም ሜጀር ማድረግ አለብን። ባንወጣስ ባንገናኝስ ባንሰባሰብስ ሊፈጠር የሚችለው ነገር ምን ነበር? ኮምፕሊትሊ ከሚሞሪ ቤት መደረገ ይኖራል ሊረሳ ይችላል ነገር ማለት ነው። ሶ ምናልባት የምትታገሉትን ሀይል ኦቨርመን ማድረግ አድርጋችሁ የምትፈልጉትን ነገር ላታገኙ ትችላላችሁ። ግን አትሊስት የሆነ ሞሜንተም የሆነ የመታለፍ ፍላጎትን ቁርጠኝነትን ሰስቴን ያደርጋል። ያንን እናደርገዋል። ያ ትልቅ ነገር ነው። ይጃለ መስጠትና ከባድ ማስቸጋሪ የሆነ ሁኔታ ውስጥ መታገል በራሱ ትልቅ ነው። መታገል በራሱ ትልቅ ነው። ሶ ሰላማዊ ሰልፍ ማለት ወሳኝ ነገር ነው። አሁን በዚህ ዘመን ሶሻል ሚዲያ በጣም ወሳኝ የሆነ አማራጭ ስፔስ ሆኗል። አማራጭ ፖለቲካ ነገር ነው። እኔ አንዳንድ ጊዜ ቅርብ ጊዜ እያየሁ የመጣሁት ፓተርን ምንድን ነው? ሙስሊሙ ህብረተሰብ መጀመሪያ ጊዜ ከነበረው በጣም ኢንጌጂንግ የሆነ አክቲቭ የሆነ ሶሻል ሚዲያ ፕሬዘንስ በተወሰነ ደረጃ የመቀዛቀዝ አይነት ነገር አይቻልም። አይ ቲንክ አንድ ያለን አሴት ቢኖር ቁጥር ነው። ምናልባት በሌላ ግሩፖች ኢንቴሌክቹዋል ምናምን እንደበለጥ እንችል ይሆናል። አድቫንቴጁ ስላልነበረ ማለት ነው። ያ አገሪቷ ውስጥ የነበረው ታሪክ መልስ የጣለበ ለምን እንደሆነ ግን በጣም ብዙ ነው ቁጥር። ይሄ ደግሞ ትልቅ አሴት ነው። ትልቅ ሀብት ይባላል። ሶሻል ሚዲያ ላይ ዛሬ ይሄ ላይክ ማድረግ ሼር ማድረግ በራሱ ትልቅ ነገር ነው። ላንታዩ ትችላለች ኢት ሚንስ ኤሮት ከእነዚህ ትግል በስተጀርባ ላሉት ሰዎች ትልቅ የሞራል ድጋፍ ይሰጣል። ስለዚህ አትንክ እዛ ላይ ስትራቴጂክን መሳተፍ በተለይ አሁን ያለ ሁኔታ ተባለለም ያ መሻሻል ነው ተጋላለሁ። መጨረሻ ማለት የምፈልገው እዚህ ሀገር ልጆች ወላጆች ስታሳድ አንድ እነዚህ ልጆች ውስጥ መስረጽ ያለበት ትልቁ ነገር እናንተ እንደ አንድ ግለሰብ፣ እንደ አንድ ሰው፣ እንደ ሙስሊም፣ እንደ የብሔር ፖለቲካ ላይ እንትምትም ሆነ እንደዛ ማን እንደሆናችሁ እነዚህ ልጆች መርሳት መቻል ያለባቸው። እነዚህ ልጆች የእናንተን ስትራግል ፒክአፕ ማድረግ መቻል አለባቸው። የማን ልጆች እንደሆኑ መርሳት የለባቸው። እነሱን ኢንቮልቭ ማድረግ እዚህ ትግል ውስጥ ኤክስትሪምሊ ወሳኝ ነው። ዛሬ ምክንያቱም እነሱ ከኛ የተሻለ ይህንን ህብረተሰብ ለምንን ሪስፖንድ እንደሚያገኝ ይገነዘባል። አብሮ ስላደጉ ማለት ነው። እነዚህ የሶሻል ሚዲያ ቱሎችን በደንብ ያውቋቸዋል እና ምን አይነት ነገር ቢሰራ ሳይ ሶሻል ሚዲያ ቋንቋ ቫይረል ሊሆን እንደሚችል ና ምክንያት የተሻለ ግንዛ ላይ ያላቸው ና አይ ቲንክ ኮንሽስሊ እዚህ ላይ መስራት ያስፈልጋል ፎር ሬንጅ ኦፍ ሪዝንስ። ስላዳመጣችሁ በጣም አመሰግናለሁ።